በቅድመ መደበኛ የትምህርት ደረጃ ላይ እየተሰጠ ያለው ሕፃናትን ለማብቃት የሚደረገው ጥረት ውጤታማ እንዳልሆነ አሚኮ ያነጋገራቸው የደብረ ብርሃን ከተማ የተማሪ ወላጆች ተናገሩ። የከተማው ትምህርት መምሪያ በበኩሉ ትምህርት ቤቶችን በመከታተል ያሉ ችግሮችን በመለየት ለመፍትሄው እሰራለሁም ብሏል። አበበች ኋላሸት ተጨማሪ አላት። አንዲት ጎበዝ ሰራ ወዳጅ ዝንጀሮ ነበረች። ስሟ ወለባ ይባላል። ስታድግ ምን መሆን ነው የምትፈልገው? ዶክተር። የዚህና መሰል ህጻናት ህልም እውን እንዲሆን የትምህርት ቤቶች ሚና ቀዳሚ ነው። ጥራት ያለውን ትምህርት እናምጣ ከተባለ ከታች መጀመር አለበት። መሰረቱ የጸና ጠንካራ ነውና ፍሬያማ ትውልድን ለማፍራት ያላሰለሰ ጥረት ዋና ጉዳይ ነው። በደብረ ብርሃን ከተማ ከ40 በላይ የመንግስት ከ30 በላይ በግል ትምህርት ቤቶች የቅድመ መደበኛ ትምህርት ይሰጣል። የቅድመ መደበኛ ተማሪዎችን በማስቻል ረገድ መልካም የሚባሉ ነገሮች ቢኖሩትም ልሚያቸው በሚፈቅደው ልክ መሰረታዊ ነገሮችን እንዲይዙ በማድረግ ረገድ ልጆችን ለማብቃት ልዩ ትኩረት ሰጥቶ በመስራት ላይ ክፍተቶች እንዳሉ ወላጆች ይናገራሉ። አጸደ ህጻናት ላይ የሚሰሩት ስራዎች ጥሩ ናቸው ማለት ትችያለሽ። ቲቶር የሚሰጡ ትምህርት ቤቶች አሉ። ቲቶር የመደበኛ ትምህርት አንድ አካል ነው የሚመስለው እና በክፍያ የሚሰጡ ትምህርት ቤቶች አሉ። ይሄ አግባብ ነው ብዬ አላስብ። እኛም በከተማዋ በሚገኙ ትምህርት ቤቶች ጥቂቶቹን ተመልክተናል። ለመማር ማስተማሩ ምቹ የሆኑ ነገሮችን በማዘጋጀት ሙር ተማሪው ጭንቅላት ላይ ነው እየሰራን ያለ ነው እና በዚህ ሂደቱ ላይ ብዙ የሚሰሩ ስራዎች አሉ። ትምህርት አቀባበላቸው ዝቅተኛ የሆኑ ልጆችን በመለየት በየትምህርት አይነቱ ቲቶሪያሉ ይሰጣል። አቅም ያለው ወላጅ የሚያስቀጥል ልጄን የተሻለ ተማሪ ያደርጋሉ ብሎ የሚያስብ ከሆነ በዛ መንገድ ይካተታል። አይ የተሻለ ተማሪ ለማድረግ ነው እናንተ የምትሰሩት እና ውጤት ጥራት እንዲመጣ ማለት ነው። አቀባበል ላይ ውስንነት ያለባቸው ህጻናትን አብቅቶ ወደ ተቀራራቢ እውቀት ማድረስ የመምህራን ተግባር ነው። ተማሪዎች ክፍያ በሚጠየቁበት ሰዓት ወላጆቻቸው መክፈል የማይችሉላቸው ህጻናት ላይ ተጽዕኖ መፍጠሩን በቅኝታችን ተመልክተናል። የመንግስት የሆነው ብሩህ ተስፋ አንደኛ ደረጃ ትምህርት ቤት ከወላጆችና ከረጂ ድርጅቶች ድጋፍ በማግኘት የቅድመ መደበኛ ትምህርትን በመስጠት ላይ ይገኛል። በአጠቃላይ ወደ 310 ህጻናት ነው ያለን። ስለዚህ እነኚህ ህጻናቶች አንደኛ ክፍል ከመግባታቸው በፊት መጽሐፍንም ማንበብን እንደገና ደግሞ የትምህርት ቤቱንም አጠቃላይ ሁኔታ ከሁሉ በላይ ትኩረታችን ደግሞ ያው መጽሐፍ ማንበብ ላይ ነው። እኛ በአፍ መፍቻ ቋንቋቸው ትልቅ ስራ እየሰራን ያለ ነው። መምህራኖቻችን ስልጠና እንዲያገኙ ተደርጓል። እውቀት ከስነ ምግባር ከተነጠለ በቀዳዳ ባሊ ውሃ ለመቅዳት እንደመሞከር ነው። ልጆች ገና በለጋ እድሜ ዘመናቸው እውቀትን ከስነ ምግባር አዳምረው እንዲይዙ አድርጎ እንዲጓዙ ማድረግ ተገቢ ነው። ከሁሉ በላይ ግን ልጆች ስነ ምግባር ከሌላቸው የትኛውም እውቀት የትም አያደርሳቸው። ትልቁን ስራ መስራት ያለብን እዚህ ከታች ነው እና እሱ ላይ እኛም አብረን ከወላጆች ጋር አብረን እየሰራን ነው። የስነ ምግባር ትምህርት ወደ ታች ወርዷል። በአዲሱ ካሪኩለም ከቅድመ መደበኛ ይጀምራል። ስለዚህ በአብዛኛው በጨዋታ መልክ ሆኖ ግን ራሳቸውን ቤተሰባቸውንና ሀገርን የመውደድን ፍቅር እያስተማረን ነው። የከተማው ትምህርት መምሪያ የቅድመ መደበኛ ትምህርት አሰጣጡን በምን ልክ እየተከታተለው ይሆን ስንል የመምሪያውን ምክትል ኃላፊ አቶ ሳሙኤል አለማየሁን ጠይቀናል። በየሂሳብ ትምህርት ምን ማሟላት እንዳለባቸው በአማርኛ በቋንቋቸው በአፍ መፍቻ ቋንቋቸው ማሟላት ያለባቸው ሌሎችም ይዘቶች አሉ። በዛ መሰረት ህጻናቶቹ እነዚህን እንዲያውቁ የሚያስችሉ ዝግጅቶችን ጭምር እየተሰካሄደ ነው ማለት ነው። ኦክላስ የምንለው ለአንደኛ ክፍል የሚያዘጋጅ ትምህርት ስለሆነ እሱ አካባቢ ላይ ኦልሞስት ማንበብን መጻፍን የሚለምዱበት መናገርን የሚለምዱበት ሁኔታ ላይ ነው ማለት ነው። አቀራረጹም በዛ አግባብ ስለሆነ በዚህ ያለፉ ልጆች ደግሞ ውጤታማ እየሆኑ ነው። የመምህራን ብቃት ልጆችን ብቁ ያደርጋልና ብቁ ያልሆኑ ተማሪዎችን ለማብቃት በሚሰራው ስራ ክፍያ መጠየቁ ለምንድን ነው የሚለውን ጥያቄ ለምክትል ኃላፊው አንስተናል። ቲቶሪያል ለመስጠት በአንደኛ ደረጃ በህፃናት ላይ የተለመደ አይደለም ብዙ ጊዜ ማለት ነው። ምናልባት በወላጆችና በመምህራኖች በኩል አግሪመንቶች ካሉ እሱን ተቋማዊ አሰራሮችና እንደየወላጅ ኮሚቴዎች የሚወሰን ይሆናል። ነገር ግን በመደበኛነት በያዙት ጊዜና በመደበኛ ክፍያው መሰረት በዛው የመማር ማስተማር ሂደት ውስጥ ትምህርት ቤቶቹ የማብቃት ሂደታቸው ምን ይመስላል የሚለውን በሙያተኞችም ጭምር ፍተሻ እናደርጋለን።